ገናችን ገናድል ያደርጋል እግዚአብሔር ካልገና ለምን ይዞራል ለራቱ ማዕዘን ይደረሳል ሁሉን ለውጣን ያሸንፋል እንደምን ሰነበታችሁ ባለፈው የጀመርነውን ጥናት እንደገና እንቀጥላለን ወንጌልና ክርስቲያኖች በወንጌል ዙሪያ ምን እንደሚጠበቅባቸው ከመጽሐፍ ቅዱስ ማየት ጀምረን ነበር እሱን ክፍል እንቀጥላለን እሱን ጥናታችን እንቀጥላለን እግዚአብሔር እንዲረዳን ቃሉን ደግሞ ገብቶ እንዲያስተምረን እንጸልያለን አምላካችን እግዚአብሔር ስለሰጠህን ስለዚህ ጊዜ ደግሞም ቃልን እንድናጠና ስለተመቻቸልን እድል እናመሰግናለን አሁንም ደግሞ ወሳኝ በሆነ የቤተ ክርስቲያን ተልእኮ ጉዳይ ስንነጋገር መንፈስ ያግዘን አብረህን ጌታ ሆይ ይህንን ቃልን እየከፈትክ እንድትመግበን ቃልህን ደግሞ እንድታስተምረን ጸለይን በጌታ በመድኃኒታችን በኢየሱስ ክርስቶስ ስም አሜን ባለፈው ሳምንት ለወንጌል እንደሚገባ ኑሩ በሚል ሐሳብ መነጋገር እንደጀመርን ታስታውሳላችሁ ለወንጌል እንደሚገባ ደግሞ እንዴት መኖር እንደሚገባን ጳውሎስ ከራሱ ህይወት ተነስተ የራሱን ህይወት እንዴት እንዳካፈለ ያየነው ነበር በተለይም ለፊልጵስዩስ ሰዎች ስጽፍ እናንተ የፊልጵስዩስ ቤተክርስቲያን ሰዎች ሆይ ስለናንተ ስጸልይ ጌታን አመሰግናለሁኝ የነም ትዝታ ከናንተ ጋር ያሳለፍኳቸው ጊዜያት በጣም ወንጌል ተኮር የሆኑ ጊዜያት ስለሆኑ ስለናንተ ጌታን አመሰግናለሁ ትዝ የሚለኝም እሱ ነው የተቀበልኩት መከራ የወረደብኝ ድንጋይ የቆሰልኩት ቁስለት አይደለም ትዝ የሚለኝ የወንጌል አጀንዳ የሚኖርበት ጉዳይ እሱ ስለሆነ ትዝ ያለኝ እሱ ነው እናንተኮ ይላቸዋል የፊልጵስዩስ ቤተክርስቲያን ሰዎችን እናንተኮ ከመጀመሪያው ቀን ጀምሮ ወንጌልን በመስበክ በገንዘባችሁ ወንጌልን በመስበክ በህይወታችሁ ወንጌላውያንን በማገዝ ወንጌልን ስትሰብኩ ነበር በአከባቢያችሁንም በአከባቢያችሁም ቤተክርስቲያን እንዲያድግ ወንጌልን ስትሰብኩ ነበርና እናንተ ሰባኪዎች ናችሁ ወንጌል ተናጋሪዎች ናችሁ አንደበታችሁ ለወንጌል የተከፈተ ነው በዚህ በጣም ስለናንተ ጌታን እያመሰገንኩ ጸልያለሁ እሄኮ በእናንተ የወንጌል ስራ የተጀመረው በጌታ ነው ያለ ይነግራቸዋል ደግሞ መስበክ ብቻ ሳይሆን ወንጌልን ትመክቱ ነበር በወንጌል ላይ የሚነጣጠር ማንኛውም ዱላ እናንተ ያላችሁ አርፈም ነበር በህይወት ትመክቱ ነበር በመስክርነት ትመክቱ ነበር በትክክል የእግዚአብሔርን ሐሳብ በመናገር በመኖር ትመክቱ ነበር ይላቸዋል ይሄ ብቻ አይደለም ለወንጌል ብላችሁ ተባብራችሁ በፍቅር ተያይዛችሁ በአንድ ልብ ወንጌልን ታገለግሉ ነበር ይሄ ፍቅራችሁ በወንጌል ዙሪያ ስለሆነ መሰረቱ ጠንካራ ነበርና ይያደገ እንዲሄድ እጸልያለሁኝ ይያለ ለነሱ ስጸልይ ያንን ተመልክተናል እንደው ወደ ኋላ እንደገና ለማስተዋወስ በእውኑ ወንጌልን እየሰበክን ነው ወይ ህይወታችን እየተናገረ ነው ወይ ኑሯችን እየተናገረ ነው ወይ ይሄ ብቻ አይደለም ወንጌልን እየመከትነው ነው ወይ እውነት እንደሆነ ክርስቶስ ኢየሱስ በእኛ ህይወት ውስጥ ተገልጦ በርግጥም እነዚህ የጌታ ሰዎች ናቸው ሰዎች ይሉናል ወይ በመስሪያ ቤታችን ይሉናል ወይ በገበያ ስፍራ ይሉናል ወይ በፖለቲካ መድረክ ይሉናል ወይ ክርስቲያን ፖለቲከኛ በፖለቲካ ስፍራ ያላችሁ የሀገር መሪዎች ይሉናል ወይ ይሄ በጣም አሳሳቢ ነው ያ ካልሆነ ለወንጌል እየኖርን አይደለም ማለት ለክርስቶስ ወንጌል እንደሚገባ መኖር ህብረታችንን አንድነታችንን ህይወታችንን በወንጌል አንጻር መቅረጽ ማለት ነው ዛሬ ከቁጥር 12 ጀምሮ ስናነብ ጳውሎስ እንደዚህ ይላል ነገር ግን ወንድሞች ሆይ ይህ የደረሰብኝ በእውነት ወንጌልን ለማስፋት እንደሆነ ታውቁ ዘንድ ወዳለሁ ስለዚህ ምስራቴ ስለ ክርስቶስ እንዲሆን በንጉስ ዘበኞች ሁሉና በሌሎች ሁሉ ዘንድ ተገልጧል በጌታ ካሉት ወንድሞች የሚበዙቱ ስለ ስራቴ ታምነው የእግዚአብሔርን ቃል እንድናገሩ ያለ ፍርሃት ከፊት ይልቅ ይደፍራሉ አንዳንዶች ከቅናትና ከክርክር እንኳን
ሌሎችን ከበጎ ፈቃድ የተነሳ ክርስቶስን ሰብኩታል ነዚህ ወንጌል መመከቻ ለማድረግ እንደተሾም ቃውቆ በፍቅር ይሰብካል ነዚያ ግን በስራቴ ላይ መከራ ሊያመጡብኝ መስሏቸው ለወገናቸው የሚጠቅም ፈልገው በቅን ሐሳብ ሳይሆን ስለ ክርስቶስ ያወራሉ ምናል ቢሆንም በሁሉ ጎዳና በማመካኘትም ቢሆን ወይም በቅንነት ቢሆን ክርስቶስ ይሰበካል ስለዚህ ደስ ብሎኛል ይላል ወገኖቼ ህይወታችንን ከወንጌል አንጻር መረዳት ከጀመርን ይሄ ለምን ደረሰብኝ ያ ለምን ደረሰብኝ ለምን ይሄና ያ ሆነ ብለን እግዚአብሔር ፊት ጥያቄ አናበዛ ግን መነጽራችንን እይታችንን ስለ ተቀየረ የምንኖረው አጀንዳችን ወንጌል ስለሆነ ያለንበትም ዝቅታ ወይም ከፍታ የምናየው ከወንጌል አንጻር ነው እስቲ አስቡ ወይኒ ቤት የሆነ ሰው በዚያን ዘመን እንዲሁም የሰባዊ መብቶች ማይፈትሹት አይነት ወይኒ ቤት ቅዝቃዜ ያለበት ይሄ እንግዲህ አውሮፓ ነው ቅዝቃዜ ያለበት ሮም ነው አስቸጋሪ ነው አየሩ የማይመች ነው ደግሞ ከግንድ ጋር ወይ ከሰው ጋር ተጣብቆ የታሰረ አገልጋይ ነው እንዴት እኔ አገልጋይ ሆኜ ሐዋርያ ሆኜ ጌታ እንዲህ የሚጠቀምብኝ ሰው ሆኜ እንዴት ነው ወይኒ ቤት የሚበሰብሰው ብሎ እንዲሁም በዚህ ዘመን እንዳለ ነው አገልጋዮች ቢሆን ባካችሁ ጸልዩልኝ በቃ ከዚህ መቼ ነው ተገላግዬ እናንተን ማገለግለው እንዲሆን ጌታ ለምን ዝም አለ ለምን ተወኝ የሚል ምሬት ካፉ መውጣት ሲገባው ህይወቱን በትክክል ለወንጌል ለመኖር ያዘጋጀ ሰው በመሆኑ የሚለውን ተመልከቱ ይሄ የደረሰብኝ በእውነት ወንጌልን ለማስፋት እንደሆነ ታውቁ ዘንድ ወዳለሁ ሌሎች የሚገባቸው ጳውሎስ ወንጌልን ስለሰበከ ታሰረ ወንጌል ከሱ ጋር የታሰረ ሊመስላቸው ይችላል ጳውሎስ ግን ወንጌል እኔ ስለታሰርኩ አይታሰርም እኔ በታሰርኩበት ቦታ ደግሞ እግዚአብሔር ወንጌልን እንዳሰፋ በር እንደከፈተልኝ እድል እንደሰጠኝ ተመልከቱ ይላል የአመለካከት ለውጥ የአስተሳሰብ ለውጥ እግዚአብሔር በዚህ ምድር በዓላማ የሚያኖረው ሰው የአስተሳሰብ ለውጥ ያደረገ ሰው ነው ህይወቱ ትራንስፎርም ደሆነ የተለወጠ ሰዎች እንደሚያዩት አያይም ከወንጌል አንጻር ነው ነገሮችን ምረዳውና ምን አለ እዚህ የመጣሁት እኮ ወንጌልን ለማስፋት እሄ የእግዚአብሔር ፈቃድና የእግዚአብሔር አጀንዳ ነው ሲሆን እንደዛሬው ዘመን ከእግዚአብሔር ጋር መኳረፍ ጥያቄ ማብዛት እንዴት እንደዚህ ይሆናል ብሎ የተለያየ ጭቅጭቅ እግዚአብሔርን መነዝነዝ ሲገባው ግን ያየበት እይታ እንደገባው ሰው የወንጌል እውነት እንደገባው ሰው ስናይ የሚገርም ነው ምን አለ ስለ ስራቴ አሁን እናንተ እንደምታዩት በዚህ በመሆነ ምክንያት በንጉስ ዘበኞች ሁሉና ለሌሎች ሁሉ በሌሎች ሁሉ ዘንድ ተገልጧል በጌታም ካሉ ወንድሞች የሚበዙት ስለ ስራቴ ታምነው የእግዚአብሔርን ቃል እንዲነግሩ ያለ ፍርሃት ከፊት ይደፍራሉ አንዱ እግዚአብሔር የሰጠኝ ድል እዚህ ወይኒ ቤት ውስጥ ሆኜ እዚህ እስር ቤት ውስጥ ሆኜ ለሌሎች ወንጌል እንድሰብክ ነው በዚያን ዘመን በሰንሰለት አንድ ወታደርና እስረኛው ይጣበቅ ነበር ይታሰር ነበር ወይም ደግሞ ይሄ ከግንድ ጋር ተጠርቆ ይታሰር ነበር አሁን በዚህ ጊዜ ጳውሎስ ምን ያደርጋል እያንዳንዱ ዘበኛ ወይም እያንዳንዱ ፖሊስ እሱ ጋር መጥቶ ሲታሰር ወንጌል ይሰብካል ፖሊሱን እንዲደርሶብኝ ብሎ የራሱን ብሶት አይናገርም ነበር አንደበቱ ስለ ራሱ ሳይሆን አንደበቱ ስለ ክርስቶስ ኢየሱስ ስለ ዳነበት ምስጢር ያኛው ፖሊሱ ስለሚገባው እሱ ስላለበት እስራት ይናገር ነበር እንጂ ስለ ራሱ ሰንሰለት ምንም አያስብም ነበር እና በዚህ ምክንያት ብዙ ሰዎች ወንጌል ሰሙ ብዙ ዘበኞች ብዙ ፖሊሶች የወንጌልን እውነት እንዲሰሙ እግዚአብሔር ምክንያት አድርጎ ተጠቀመበት ይሄ ብቻ አይደለም በሱ ወይኒ ቤት መግባት ምክንያት በቃ እኛም ወንጌልን እንስበክ ብለው ብዙ ወንድሞች የእግዚአብሔርን ቃል ለመናገር ያለ ፍርሃት ድፍረት አገኙ
السون دزي دفرو ويني بيت كغبانا بونجيل مكنيات واغا مكفل كونة لمن انيام دقمو ونجيل نانسب كمبلو بسو ويني بيت مقبات بزوچ دفرو ونجيلين من ناگر جمر اتما گنيو قلبتا گنيو يعنين باولوس دس ستسنگي توال السولاي بميهونو سايهون بونجيل مكنيات اغزيابهير سلمياتنا اتشو سووچ بنزيا سووچ مكنيات اغزيابهيرن يا مسجنال وغنوچه هوي زاري بزي زمن يا الله كريستنا راس تكور كريستنا صلوتاچن هولو راس تكور يالنبت نويتا كونجيل انصار لمايت يمنچغربت كتما يا الله سو غطر لمن هتكون غطر لمن تمدبكون بلو باغزابير فيت يميامرربت زمن كتما وسط ياله سو ادس ابا ياله سو ودو وچي لمهد ودو ميرابو عالم لمهد يمنافقبت يميغواغوبت غطر ياله كتما لمغبات انديت اريگه ك سلطاني غار لغناي انديت اريگه كتشاله نورو غار لغناي يمل طياقي من طيقبت زمن انجي انديت ادرغو گيتا يتقمن لوانجيل انديت متو يارگين ودو فلگبس برا ولو اسقمتو انديت اغزابير يقرسين انديت چاو يارگين انديت برهان يارگين بلن يمناسببت گزي ادل گزي يتنسا نو انگدي مصحف قدوس اندنملسنا راساچن اندناي لوانجيل اندميگبا اندننور مصحف قدوس يمياساسبن كزي يتنسا باولوسم ينن هيوت مثالنت ايو ويني بيت خوني گن يماسبون حساب گن املكاكتن ايو لين بلو يميصفلاچو كزي يتنسا نو نا انيا لمكرن انيا لملسن سلهونا بزي باگزابير قال اندن مكر اساسباچو حالو ليلاو አንዳንዶቹ ከቅንአትና ከክርክር እንኳን ሌሎቹ ግን ከበጎ ፈቃድ ተንሳ ክርስቶስን ይሰብኩታል አንዳንዶቹ ጳውሎስ ይሰብከው የነበረው ወንጌል ይሄ ነው ብለው ወንጌልን ሐሳብ ለሌሎች በመናገር በጳውሎስ ላይ የበለጠ ጫና የበለጠ እስራቱ እንዲሁም ከተሰጠው ዘመን ተጨማሪ ዘመን እንዲጨመርለት ለካስ እንደዚህ አይነት ነበር ይናገር የነበረው ብለው አውሎስን ተመቀኝተው ከቅናት የተነሳ ይሰብኩ ነበር ሌሎቹ ደግሞ በንጹህ ልብ ወንጌልን መመከቻ ለማድረግ እግዚአብሔር እንደሾመው አውቀው በንጹህ ልብ ይሰብኩ ነበር አውሎስ ምን አለ እነዚህ መከራ ሊያመጡብኝ ፈልገው ይሰብካሉ በግን ሐሳብ ሳይሆን ስለ ክርስቶስ ያወራሉ ካለ በኋላ እንደው እንዴት ሲደረግነ ላይ እንደዚህ አይነት ነገር ያደርጋሉ እንደው ጌታ ሆይ እነዚህን ሰዎች ከህይወቴ አንሳቸው እነዚህን ሰዎች እናንተን በእናንተ ማከለም ካሉ እነዚህ እንዳትቀበሏቸው ብሎ በሰዎች ላይ ጣቱን አልጠቆመም አላነጣጠረም የሱ ጉዳይ የወንጌል ጉዳይ ለዚህ ነው ምናል በዚህም መንገድ በዚያም መንገድ ወንጌል ይሰበካል ደስ ብሎኛል ይላል ራስ ተኮር የሆነ ክርስቲና በእኛ ላይ በሆነው ነገር ወይ ደስታል ወይ ይከፋል ክርስቶስ ተኮር የሆነ በአለማ የሚኖር ህይወት ግን በወንጌል ላይ በሚሆነው ነገር የሚከፋውም የሚደሰተው የደስታው ምንጭ የሐዘኑ ምንጭ ራስ ሳይሆን ግን በወንጌል ዙሪያ በሚሆነው ነገር ይሆናል ማለት ነው ጳውሎስ በዚህ ስፍራ የሚያሳየን ይሄ ነው አኔ እኮ አንዳንድ ሰዎች በሚያደርጉት ነገር ልቀየማቸው ይገባ ነበር ግን ለምን ይቀየማቸዋለሁ ዋናው እኔም በዚህ ምድር ያለሁት እግዚአብሔርም ያስቀመጠኝ አገልጋይ ያደረገኝ በዚህ ወንጌል ምክንያት ነው የሚኖረውም ከዚህ በዚህ ወንጌል ምክንያት ነው ይላል ይነግራቸዋል የፊልጵስዩስ ሰዎችን እነሱም ደግሞ ተበረታተው አይናቸውን ከራሳቸው ላይ አንስተው ከሚሆንባቸው ነገር ላይ አንስተው ጌታን ማየት እንዲችሉ ያሳስባቸዋል ወገኖቼ በዚህ ጊዜ አንድ ነገር ለማንሳት ፈልጋለሁ እግዚአብሔር በተለያየ አይነት ሁኔታ ልጠቀማችሁ ሲፈልግ የማትመቹ የምታግሮመሩ ካላችሁ ተመለሱና እግዚአብሔር ባስቀመጣችሁ ስፍራ
አላማህ ምንድነው? ወንጌልን በምን አይነት መንገድ ለሌሎች እንዴት ልትቆርሰኝ ተፈልጋላችሁ ብላችሁ እንድትጠይቁ አበረታታችኋል። ምክንያቱም የሰው እድሜ በዚህ ምድር ላይ በአማካይ በቀን ሲሰላ 25550 ቀናት ናቸው። እነዚህም 25000 የሚደርሱት ባደጉ አገሮች ያሉ በተለያየ መንገድ ኑሯቸውን ጤነታቸውን ለማስጠበቅ የሚችሉ ናቸው። ምናልባት ባላደጉ አገሮች እንደኛ ባለው ሀገር ከዚህም ያነሰ ሊሆን በቀን ሲሰላ በቃችን ኖረን ነው ምናልፈው። ግን እግዚአብሔር ተቆጥሮ በሰጠን በዚህ እድሜ እያንዳንዱን ቀን እግዚአብሔር እድል ሲሰጠን ያንን እድል ለመጠቀም የተዘጋጀን እንድንሆን የእግዚአብሔር ሐሳብና ፈቃድ ነው። ስለዚህ እያንዳንዱ ቀን በዚህ ምድር የምንኖርበትን ቀን እንዴት ዋልኩኝ እንዴት አደርኩኝ ለወንጌል እንደሚገባ እየተጠቀምኩት ነው ወይ እግዚአብሔር የሰጠኝን ቀን እንዴት እየተጠቀምኩ ነው ብሎ መጠየቅና ራስን መፈተሽ የሚያስፈልገን ዘመን ላይ ነን። ስለዚህ ጳውሎስ የራሱን ህይወት ያሳየ እኛ ከዚያ ህይወት ተምረን ራሳችንን በወንጌል እንድንቃኝ ልክ የሙዚቃ መሳሪያዎች ተቃኝተው ደስ የሚል ዜማ እንደሚሰጡ እንዲሁ በወንጌል ህይወታችን ተቃኝቶ ለዚህ ለምንኖርበት ምድር መልካም ምሳሌ መልካም ትምህርት ሆነን ሰዎችን ወደ እግዚአብሔር መንግስት እየጠራን እንድናልፍ ጌታ ይፈልጋል ማለት ነው። እዚህ ጋር ያለውን አንድ ሐሳብ ተናግሬ የዛሬውን ሐሳባችን ጥናታችንን እንቋጫለን። ምን ላል ጳውሎስ ቁጥር 19 ላይ ወደፊት ደግሞ ደስ ይለኛል ይህ ከጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆንልኝ አውቃለሁና ይህ ናፍቆቴም ተስፋዬም። ነገር ግን በሕይወት ቢኖር ወይ ቢሞት ክርስቶስ በግልጥነት ሁሉ እንደወትሮ አሁንም ደግሞ በስጋ ይከብራል። ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና እያለ ይናገራል ጳውሎስ። ትላንትና ከፊልጵስዩስ ቤተክርስቲያን ሰዎች ጋር ከነ ሊዲያ ጋር ያሳለፈውን ጊዜ ሲያስብ፣ የነሱን ህብረት ሲያስብ፣ የነሱን አንድነት ሲያስብ፣ እግዚአብሔር በነሱ የጀመረውን ሲያስብ ደስ ተሰኝቶ ጌታን ያመሰግናል። ምክንያቱም ወንጌል ተኮር ስለነበር የራሱን አሁን ያለበትን ሁኔታ ሲያስብ መከራ ውስጥ ነው፣ ወህኒ ቤት ውስጥ ነው፣ ብዙ የተመቻቸ ነገር አይደለም። ነገር ግን እግዚአብሔር የሰጠውን እድል ለወንጌል የተከፈተለትን በር ሲያስብ ጌታን ያመሰግናል፣ ደስ ይለኛል ይላል። ነገን ሲያስብ ደግሞ እኔ አልጨነቅም፣ እግዚአብሔር በዓላማ ነው ያስቀመጠኝ፣ እዚህ ምድር ላይ ካኖረኝ ለወንጌል ነው፣ ደግሞ ና ካለኝ ከጠራኝም ደግሞ የበለጠ ክርስቶስ በእኔ ይከብራልና በዚህ ደስ ይለኛል ይላል። የማይናወጥ ደስታ፣ ምንም የማይሸረሽረው፣ ሁኔታ የማይገለባብጠው፣ ከፍና ዝቅ የማያደርገው፣ በልቡ የተቀመጠ ይሄ የአጀንዳ ጉዳይ ነው። እንዲህ ያደረገው ጳውሎስ ለወንጌል እንደሚገባ እየኖረ ስላለ የጌታ ደስታ በሱ ሲፈጸም እሱም ደስተኛ በሆነታዎች ውስጥ የማይለዋወጥ ደስታ እየተለማመደ እንዳለ እንመለከታለን። ስለዚህ ምን አለ? እኔ ወደፊትን ሲያስብ አይጨንቀኝም፣ እንዴት ላድጋልልም፣ ግን ደስ ይለኛል። የእግዚአብሔር አጀንዳ እግዚአብሔር ያኖረኝ በዓላማ ስለሆነ ከዚህ ወይኒ ቤት ወጥቼ ከስራት ተፈትቼ እግዚአብሔር ጊዜ እንደሚሰጠኝ ከእናንተ ጋር እንዳሳልፍ ጌታን እንዳመሰግን እንደሚያደርግ ተስፋ አደርጋለሁ። ናፍቆቴ እሱ ነው። ግን ደግሞ በሕይወቴ ላይ የሚሰለጥነው ማዘው ነው አይደለሁም፣ እግዚአብሔር ነው የሚያዘው። ስለዚህ ከዚህ ውጣና አገልግል፣ ለወንጌል ኑር፣ ሌሎችን አጽናና ካለኝ ይሄ ለእኔ ደስታዬ ነው። ደግሞ ካልሆነ በቃ የወንጌል ስራህን አገልግሎትን በምድር ያለውን ጨርሳል ወደ እኔ ና ካለኝ ደግሞ እሱም የበለጠ ፊቱን የማይበት በጌታ ደስ የሚሰኝበት እድል ነው። ስለዚህ ደስ ይለኛል። እኔን ሳስብ በደርግ ጊዜ የነበሩ ሁለት ወጣቶች ጌታን ይወዱ የነበሩ በክርስትናቸው ምክንያት በደርግ ካድሬዎች ተይዘው ሊገደሉ የተወሰዱ ሰዎች ታሪክ ትዝ ይለኛል። እነሱ
በእምነታቸው ምክንያት ተያዙ ወይን ቤት ገቡ ከዚያ በኋላ ሁሉ ሰው የተወሰደ ያን ጊዜ የሚረሸንበት ቦታ ነበር ሁለቱን ሰዎች ወስደው ሊረሽኗቸው ሰዎች ድሮ ብዙ ሰዎች በተረሽኑበት ቦታ መጣቸው እነዚህ ክርስቲያኖች እነዚህ ወጣቶች ደስ ተሰኝተው ሌሎቹ ሲጨነቁ ወይኔ ይሄንን አስብ የነበረ ብለው ሌሎቹ ያለቀሱ ነበር ምራሸኑት እነዚህ ግን በልበ ሙሉነት ደስ ተሰኝተው ወደ ምራሸኑበት ስፍራ ሄዱ እና ካዘዮቹ አቆሟቸውና አሁን ልረሽናችሁ ነው ተዘጋጁ አሏቸው ቆመው ፊታቸው ላይ ይነበብ የነበረው ደስታ አስገረማቸው ካዘዮች እነሱ በልባቸው ያስቡ የነበሩት ይሄ ጥይት በግንባራችን ላይ ሲያርፍ የኛም ነፍስ በአባታችን እቅፍ እዚያ በሰማይ ታርፋለች ስለዚህ የምንሄድበትን የምናውቀናል ምንም የሚያሳስበን ነገር የለም በዚህ በምድር ብንኖርም ለወንጌል ነው ብንሄድም ከበኛ ህይወት ወንጌል ይሰበካል ችግር የለም ብለው እጃቸውን ዘርግተው በቃ ደስ እንሰኛለን ምንም የእግዚአብሔር ፈቃድ ብቻ በህይወታችን ይፈጸም ብለው ፊታቸው ያበራ ቆሞ ነበር ካዴዎቹ በጣም ተናደዱ ብዙ ሰዎች እነዚህ እዚህ ቦታ ላይ ሲደርሱ ይጨነቃሉ ያለቅሳሉ ምን ሆናችሁ ነው ብለው ተጋረሙ ከዚያ አነጣጥረው ተቆሱባቸው ጥይቱ ከሸፈ እንደገና ተናደው ያ ሁሉ ሲሆን ከፊታቸው ፈጽሞ አይለዋወጥም እንዳለ እንደዚሁ በደስታ እግዚአብሔርን እያከበሩ አንዱ ወንዱም እየዘመረ ጌታን እያመሰገነ በፊታቸው ቆሞ ነበር ተናደዱና እንደገና አጉል ሰው እንደገና አስተካክለው ምን ሆኖ ነው ብለው ጠረግ ጠረግ አርገው እንደገና ሲተኩሱ ሁለተኛ ጊዜ ሲከሽፍ ካዴዎቹ ወደ አእምሯቸው ተመልሰውና እንዴት ነው እንዲህ ሊሆኑ የቻሉት ገረማቸው እንዲህ እንዳደረጉ ስነገር ሰምቻለሁ እነዚህ ሁለት ክርስቲያኖች እግር ስር ተንበርክከው ህይወታችሁን እንኳን እንደ ተራ ነገር ቆጥራችሁ የወደዳችሁት ይሄ ጌታ ማን ነው እኛንም አስተዋውቁን ወደ ሞት እንኳን ስትሄዱ ደስ የተሰኛችሁ እንድትሄዱ የረዳችሁ አቅም የሆናችሁ ያገዛችሁ ማን ነው ከሱ ጋር አስተዋውቁን ብለው ተንበርክከው ሁለቱን ወደ ጌታ እንደመሩአቸውና ጌታ እንደተቀበሉ ሰምቻለሁ ወገኖቼ ለወንጌል እንደሚገባ እንኖር በዚህ ምድር እግዚአብሔር ሰጠን የተወሰነ እድሜ የተወሰነ ዘመን ህብረታችን ቢሆን ቆይታችን በዚህ ምድር ያለን እያንዳንዱ ቀናችንን ለወንጌል እንደሚገባ ልንቀርጸው ያስፈልጋል ከመሄዳችን በፊት ከመሸኘታችን በፊት ይህንን ምድር ከመሰናበታችን በፊት እግዚአብሔር በእኛ የጀመረውን ስራ እንዲሰራ ባስቀመጠን ስፍራ ሁሉ ለወንጌል የተዘጋጀን ሰዎች እንድንሆን ይህንን ወንጌል ዛሬም ብቻ ሳይሆን ለወደፊትም በዚህ ወንጌል ላይ ጸንተን ወንጌልን ለመስማት ለተዘጋጁ ሁሉ ላለመስማት እንኳን ተቃውሞ እንኳን ቢኖር ይሄ ወንጌል ከፍ ብሎ እንዲደመጥ እንድትተጉ በጌታ ፍቅር ላሳስባችሁ በዚህ ጊዜ የጌታ ፈቃድ ሆኗል ጌታ ኢየሱስ ይባርካችሁ እንግዲህ እንቀጥላለን ይሄንን ትምህርት እየተከታተላችሁ ያላችሁ እንቀጥላለንና እየጸለያችሁ እግዚአብሔር ዋናውን ነገር በሕይወታችሁ ዋና እንዲያደርግ እየጸለያችሁ እንድታደምጡ እንድትከታተሉ አሳስባችኋለሁ ጌታ ይባርካችሁ ለሚቀጥለው ጊዜ እስከምንገናኝ በጸሎት እንጠባበቅ ተባረኩ